አንተ ተስፋ ቆረጥ እኔ ጭራሽ ነው ማሉት ግን ልብሽ ኮሚ ነግረኝ እንደምትወጂ ነው ስለምን ልብ ነው ማሉት እኔ ግን ልብሽ ኮሚ ነግረኝ እሱን አይደለም Hello, Dermot. ምን ዳገኛ ተመልከች ዲያሪሽ አንተ ትጀልብ እና ተምጣው ይውልሽ እቀደዋል እቀደዋል አንተ ሰው ምስጥራ ይነበብን ባክፋራ ምንም ይርባ ምስጥር ይልሽ ምንገርሽ ዛሬ ከንቅልፌ ስነሳ ቀን እንደተለመደው ቀን ይሆናል ብዬ ነበር ያሰብኩት እና አሉን እሺ ጧት ቆንጆ ቁርስ ማዘር ሰርታ በላች እሺ ንቁ ምን ይሁን እኮ ነው ዲያሪው ምን ያርግሽ እንደው ስራ ፈትሽ ጉማስቶሻ ምን ነገር ቢገርምኝ ነው እሰይ ምን አገባክ ከዛም በኋላ በር ተንኳኳ የተረገመ ወንድም ሄዶ በሩን ከፈተው በሩ ሲከፈት ዲያሪ የወንድም ጓደኛ ናት ይሄ ነበር ናቲ ናቲ አሁን እዚህ ለምን ያረጋል እ ምን ያረጋል የቅርባ አታንብበው ታይዋን አባዋል አሪፍ ቀን ነበር ያሳለፍኩት ዲያሪ የሆነ ሰዓት ወንድም ይዞር ሲል እኔና ናቲ ስልክ ተለዋውጣችሁ እ ስልክ ተለዋውጣችሁ እንዴ አዎ ትደልቻለሽ እሱንም እንዲደልፋ አረጋለሁ አስለሁን ማማዬ ይሄኛው ምንድነው? አፍንጫ አፍንጫ ይሄኛው ሰኛው ምንድነው? ይሄኛው ሳሎ የታባ ምን ገማ መስሎ ነበር? ያለ ነው ታ ተረጋጋና መስሎ ያለ አባዬ አባዬ እኔ ቆም ይሄን ልጅነኝ አ ምን ነው ተው አባ ልጅ ልጅ ደፎ ልጅ ልጅ ቆይ ቆይ እና ማዬ አባዬ ነው ቆግኙ አራ ለሞታ ቢሆን እዚህ ጋር ቆሞ ያዩት እኮ ነው አዎ አለው ይወጣ ጥይ እንዴ አለው እኮ አለው አባዬ በጣም ይሄን አፈቅኝ አሁን ሽጉጡን ጣለውና ለቀፈ ጃክ ስራ እንዴት ነበር? እንዴት ነው ጓደኞች እንዴት እንዲታዩ? ተገላል መሰለኝ ልብስ የሚለብስ ሸጠ ሳሙና መግየለኝ ምን አባዬ የድሮ ፎቶዎችንና የትምህርት ማስረጃዎችን ምናን ፈልጌ ነበር ምንድን ነው ልብሻችን በፍጥነት ይቀየርልኝ በፍጥነት ትናንሾቹ አንቺ ነው የሚያዩት ትምህርት ማስረጃሽ የኔና እናትሽ አልጋ ስር ከፍ ስታረጊ ከስራለ ከፍራሹ ስር አራት አልበም ደግሞ የንቁም ሳጥን ላይ አለልሽ ሰማሽ እሺ አባዬ አሁን ቀይራለሁ አሁን ቀይራለሁ አባቴ የእንትን ፈልጌ ነበር የፎቶዎች ወዬ የኔ ልጅ የምን ፎቶ የህፃነቴን ፎቶ ነው አባዬ ደሞ ለራሴ ዶክመንተሪ ልሰራ አሰብኩኝና በጣም ስለምወደው ራሴን ማለት ነው ልሰራ አሰብኩኝና ፎቶ ፈልጌ ነበር ዋው ልጄ ቆንጆ ሐሳብ ነው ከቲቪ ጀርባ አለልሽ 10 ፎቶ አልበ አባዬ የድሮ ፎቶዎችን ፈልጌ ነበር ማያንተ ጋር ነው ብላ ነው ፎቶ ዮናስ ፎቶ ነው ያልከኝ አው አለ ቆይ ታገሰኝ የምር አባዬ አንተ ጋር አለ ወይኔ ኩድ አው ይሄው አባዬ እንኮ ኮለታ መበት ነው የተመሰለው እና ዮናስ ኮለታ መበት በፊት ድሮ አይደለም ወለታም በፊት ድሮ አይደለም አባዬ ደሞ ዮሐንስ ራሽኔን አጣቀም ዶናስ ዮሐንስ አባዬ ጉድን አልሰማ አባዬ ልጅክ ቀለበት ምን አርከኝ እኔ ቀለበት ማን አባቱ ያረጋላት ቤት መጣ ማን አባቱ ወይ እኔ ገባኝ እኮ ለገኝ ዘኛለ ማጥ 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 ፍግ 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 ዘው ወይ ምን ሻል ለገኝ ዘኛለ ምን አባትሽ ቀለበት የምን አባሽ ቀለበት ያረክሽ የቃል ኪዳን ቀለበት እኮ ነው
እንኳን ይቃል ኪዳኑ ነው እንኳን ይቃል ኪዳኑ ያንቺ ነው በድየሽ ነበር በቃ እዚው አንተ እንኳን ታቃጠ ሄ ብሮ ብሮ ጄ ታል ብሮ አሉልሽ ብሮ ጠፍቻለሁ ብለህ አታስብ ሰላም ነህ ብሮ አዎ ብሮ አመሰግናለሁ ብሮ ሰላም ብለኝ ብሮ እሺ ብሮ ሰላም ታገኝ ምን ዱታካለህ ብሮ እንደምሽ ብሮ ጄ ጫሜልኝ ብለህ አትዘም ብሮ አክስቴን ይሏልና ብሮ ርቦሃል ብሮ አው ብሮ ርቦኛል ብለህ አትጨነቅ ችግኛል ተክላልና ብሮ እዬ ብሮ ፎሎራቱ አጥቶ ብሮ በእናትሽ ፎሎራቱ ብለህ አትጨነቅ እሺ ብሮ ካሜራማኑን እየተከተል ነው ወጣማን ብለህ አትዘም ብሮ አላዝንም ብሮ መንጃ ፍቃድ ለውጣልና ብሮ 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 ምን ሆንክ? ሂትማን ይላል ሂትማን ወንድሜ ፈረስ አንጭተን ኦ ማይ ጋድ የምን አባ ፈረስ ራውቆ ነው ቢቢዬ ሲቀልድ ቀላሽ ነው ቤት ገባ እቤት እናወራለን ለቤት ገባ ቶሎ ና እሺ እንጫወታለን ቶሎ ከዚህ በኋላ ጠግብ እንደርስ ስሚ ወይ አለኩ አሬስቲ በእናትሽ ፈረጅኝ ሆነት ይሄ ያስኮርፋል ትላንትና ቤቢዬ እንደውዬ ያቆብን ላገኘው ነው ይሄ ያቆብን አውቅሽ ኖርማል ጓደኛዬ ላገኘው ማን የሆነ ጀለስ አላት ያቆብ ወይ ቆርቁር ብቻ ከሁለት አንዱ አይመቸኝም እና ላገኘው ነው አለች እሱ ብቻ ነው ወይስ ሌሎች ጓደኞቹም አብረው አሉ አለኝ ከዛ እሱ ብቻ ነው አልኩት ቀለል አረገችና ብቻው ነው ይመጣለች እኛም ኮንጅና ምን ፈልጎ እንደመጣ ገብቶናል አልኳት ከዛ ጭራሽ ብቻውን ብሎ ቃውጥ ያረገው ከዛ ለምን ችግር አለ ጓደኛዬ እኮ ነው አግኝቼው መለስ ጓደኛዬ ነው አግኝቼው መለሳለሁ አግኝተሽው አትመለሽ እኮ አላልኩም አትጂ ፎን ካለበት ሄድሽ ገብቷል ይታወቃል ፊቱ ላይ ከዛ ጓልና እኔ ኮንጅ ነኝ ምን ያሰበ እንደሆነ ይገባኛል ምን ያስባል ጓደኛዬ እኮ ነው ገብቷል አማን በቃ ላንተ ማስረዳት አይጠበቅብኝም ከዛ ምን አድርኩና ስልኩን ዘጋውበት በቃና ጋራ አናገርኳት ከዛ ዘጋኝልሻለሁ ፋቷን ደሞ አታምንልህም ገብቷል የወንድ ጓደኛ ቢኖርኝ ችግር አለው ያለው ለምን ነው የወንድ ጓደኛ የማይስፈልጋት አዋረደኝ እኮ ያሰውዬ አንቺው ዛሬ ደሞ ምን ሆነ ማለት ነው ሰውዬ አይታኩ ሰሊም ብዬ አራት ጅብ ሰጠው ቀረቀረ አይለ መሰለሽ እና ጠይቶ መለሰልህ ምን ይሰጠኛል አንቺው ኋላ ቤት እጄ ፈታትቻ ለስልሽኑ መሰጠ አይለ መሰለሽ ታይን ዛሬ ተቀለደብ ጾዋለኔ ጾ ርስታችንንም መርየቱም ይሸጣል ሁሉም ያደን ድብረት ይሸጣል ፍላሽንም ትገዛለ ፍላሽንም ትገዛለ እዚህ ቄ ላይ ወይ ሰር ወይ ሞት ይምጣ አንጣጣለ አይቀርም አንቺው ባንቺ ቤት ግን በሰው ላይ ሙድ መያዝሽ ነበር አረስቸሪ እቺ ምንም አታርፍም እንኳን እኔ እዚህ ክፍል መውጫ በር ቤት እንደሆነ አታውቅ ታውቂያለሽ እሺ በይ ማማለል ወዲ ካራፋለች እንዴ ዴበል በቃ ዴበላ ከሩቀ ታስት መጣ ሰላም ለትል በሙዷ እኔ ማልኳት አይደና ቀልቤን ከፎ በመልኳ ልቤን ሰርቀው በፍቅሯ
አዘናግተኝ በማታ ዴይ ስላ ተቀብላ ዴይ በላን ዴይ ፈታ ቤነፍሴ ታፍሪያለሽ እንዴ አረቴ ውዴ አንቺ መውደድ